نبره انا نبره انت قال ولد رو اندي نبره من تسمعش انجليزي بجمريا يورك ميداليش نو دي عالم شامبيون يا ايتوبيا از بتام دستانيا نو من تسلالف ياليش مليك يا بتام سكنالي እስከመጨረሻው ሰዓት አንገት ላንገት ተያይዛችሁ ነበርና እንዴት ነበር የወጣሽበት መንገድ ቀድመሽ አሰብሽው ነበር ሙቀቱ አጠቃላይ አየሩ ሁኔታው እንዴት ነበር አንቺ ቀደም ብለሽ ካደረግሽው ዝግጅት ጋር እንዴት ነበር አየሩ እግዚአብሔር ይመስገን ደህና ነው አብኛም ቢሆን አየር የነበረ ነው ደስ ብሎ ከታየው አመኝሽ ነው ትሬኒንግ ነው ብለን ሰርተሰላመጣ እግዚአብሔር ያላችሁ ላይ ሰጠ እንግዲህ ይሄ ሞራል ስንቅ ነው ለቀጣይ ውድድሮች ምናምን ታስተላልፊ መልእክት ለጓደኞች ለአትሌቶች ለቀጣይ ጠንክረን ለመስራት ነው ተሰራ የሰራ ውጤት እንደምታገኘ ወደ ፊት ለፊት ያልኳት ነበርና አልሰማችኝ ማለች ምን ነበር ስትልሽ ነበር ቆርጣ ለመውጣት ብዙ ጊዜ ስትሞክር ነበረ ግን እስከ መጨረሻው አብረሽ ጠብቀሻል ነበር በፍጥነት እንደምትበልጪ አታውቂ ነበር አዎ ከሱ የተሻለ ስፒድ ይኖረኛል ብዬ ነበር ያው እሷ ብዙ ነገር ግን ያው ትሬን ከሰራሁበት አንጻር ስፒድ ለመጨረሻ ብዬ ከሱ አሻላት ብዬ ነበር ወደ ውድድር ስትመጪ ይሄ እንደሚሆን አስበሽ እርግጠኛ ነበርሽ ያው አንድ ሰው ቆምጣ ገብቶ ሲገባ ሁሉም አሸንፈው ወከኝ ወና ኩደዛው ነው ይሄ ደግሞ ትሬን ሲያጥበታል የሰራሁት እንደዛው ነው አመሰግናለሁ በጣም አመሰግናለሁ ከዛጫካ ሩቅ ጫካ ይሄ ሱልታ አልፈን ሄደ አንድ እሳትራለው ጋም ሚለቀም ግዜ አለ እላይ ካለቀ ማለት ነው ቅጠል ሞልታል እዛጋ ሰው ሚለቀም ሰው የለም ካለ ሄደን ለቅመን ሲመጣ እንጨቱ ጫካው እንጨቱ አሳልፈና በሱቅ አስ ብሎ እንደዚህ ጻባቡ መንገድ እኛ ምሸክመው ሸክም በቃ ትልቅ ነው እኔ በቃ ትንሽ ብሩን ይጨምራል ብዬ ብዙ ሸክማለሁ ብሮ ታምሜ አላቅም ነበር አሁን ከዛ ታላቁን ሲወልድ ነው በሽታው የመጣው አልበዛ መማራችን የባህሪ ለውጥ እንድናመጣ ያስተሳሰብ ለውጥ እንድናመጣ ካላረገን ማረግ ማግኘት ብቻ ነው የሚሆነው ኤፍሬም ተምሯል ልጅህን በደንብ ነው ያስተማርከው ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ ለዚያ በቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣውረድ ውስጥ አልፈው ነው ያስተማሩን
እንደዚህ አይነት ሸክም ተሸክመው ነው። ጥቂት የማይባሉ ልጆች በእናታቸው ሸክም በእናታቸው ውጣውረድ የኑሮ ሁኔታ ያፍራሉ። ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ አይ ሰው አይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምሯቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናቃለን። ያንን ህይወታቸውን የማይመሰክሩ እንደው ድንገት ተገኝተው ተምረው ዶክተር ወይም ደግሞ ሌላ የትምህርት ማዕረግ እንደተሰጣቸው ራሳቸውን የሚያስመስሉ ጥቂት አይደሉም። ዛሬ ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን። ይሄንን ቁልፍ ብዙ ጣውረድን አልፈው እንጨት ለቅመው ጉርጓድ ውስጥ ሆነው ልብስ ሸምነው ላስተማሩ ወላጆቹ እንሰጣለን። ለዚህ ሁሉ የጀግንነት ተግባር እውቅና ይሄንን ቁልፍ ይሄንን ቤት ባለ ሁለት መኝታ ቤት ነው። እቃዎች የተወሰኑ እቃዎች አስገብተናል። ሶፋ ከእንግዲህ ወዲያ ውሃ እየተሸከምሽ ጀሪካን እየተሸከምሽ ልብስ እንዳታጥቢ፣ የእቃ እና የልብስ ማጠቢያ ማሽን ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እንባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል። ደስተኛ ነኝ ስላደረጉልኝ መልካም ትብብር። እግዚአብሔር ይባርካቸው፣ ዘመናቸውን ይባርክ። ይህን አደረጉልኝ ማለት የሆነ ምሰራለትን ነገር ቀነሱልኝ ማለት ነው እና ለቤት ማስበው ነገር ይቀራል ከዚህ በኋላ። አሁን ለወጣት ማሰብ ጀምራለሁ፣ ሌሎችን ሰዎች ማንሳት ጋር ጀምራለሁ። አሁን የኔ እናት አርፋለች፣ በጥቂቱም ቢሆን ደግሞ ሌሎች እናቶች የሚያርፉበት ተራ ይሆናል ማለት ነው።